ኢማም አህመድ ቢን ኢብራሂም ቢን ጋዚ ወይም በቤተ ክህነት ሊቃናት ተራር አህመድ ግራኝ ሀገራችን ኢትዮጵያን ከየትኛውም ነገስታት በተሻለ ውህደት ለመግዛት የተሳካላቸው ገዥ ነበሩ። ዛሬ እንደ አራት ሀገሮች የምንጠራቸው ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያን አጣምረው ማስተዳደር ተችሏቸው ነበር። ምንም ያህል እንኳን ሀገራችን ኢትዮጵያ ታሪክ ሲጻፍ የኖረው በቤተ ክህነት ሰዎች ለቤተ ክህነቷ በሚስማማ መልኩ በመሆኑ የኢማም አህመድ ገጽታ እንዲበላሽ ተደርጎ ቢሳልም ኢማሙ ፍጹም የሀገር ፍቅር የሰረጸባቸው ነገስታቱ በሙስሊሙ ላይ ያደረሱበትንና እያደረሱበት የነበረውን በደል ለማስቆም ተግተው የሰሩ ገዥ ናቸው። ታሪክን ለቤተ ክህነቷ በሚስማማ ቁመትና ወርድ እየቀደዱ የሚሰፉት የታሪክ ጸሐፊያን የሀገሪቱ አህዳዊ እምነት ብለው ከሚያስቡት ውጭ አቋም ያላቸውን እንደ አይሁዳ ይብታ ዮዲት ከኦርቶዶክስ ወደ ካቶሊክነት የተቀየረው አጼ ሱስንዮስንና ሙስሊሙ ኢማም አህመድን ገጽታቸውን በማጽለም ታሪካቸውን በማበላሸት መስለዋቸዋል። ለሀገር አንድነት የሰሩት መልካም ሥራ ከግምት ሳይገባ ተመሳሳይ እምነት ያራምዱ የነበሩት አጼ ቴዎድሮስም የቤተ ክርስቲያኗን በሀገር ፖለቲካ ሀብትና ንብረት ጣልቃ መግባት በመጋፋታቸው ምክንያት የገፈቱ ቀማሽ ሆነዋል። ያን ወገን ጥቅምና ክብርን በማግዘፍ የተንጋደደውን የታሪክ ቀረጻ ማስተካከል የሁሉም ኢትዮጵያዊ ኃላፊነት ይሆናል። ይህን ከግምት ውስጥ በማስገባት በሀገራችን አቆጣጠር ከ1498 እስከ የካቲት 14 1535 ለ37 ዓመት በሕይወት የኖሩት ሀገራችንን ለ15 ዓመት በእስላማዊ ሕግጋት ያስተዳደሩትን ኢማም አህመድ ቢን ኢብራሂም ቢን ጋዚ ትክክለኛ የሕይወት ታሪክ ለማሳየት እንሞክራለን። ኢማሙ አህመድ የተወለዱት ሐረር አቅራቢያ ውበት በተባለ ስፍራ ልዩ ስሙ ዘእካ በተሰኘው መንደር ነበር። ውበት በደቡብ ምዕራብ ሐረር ከሚገኘው ጋራ ሙለታ ተራራ አካባቢ ነው። ውበት ከሐረር ከተማ 32 ኪሎ ሜትር ይርቃል። አባታቸው ኢብራሂም ከባርነት ነጻ ባወጡት አድል የተሰኘ ሰው ጥበቃና ቁጥጥር ስር አደጉ። እንደሚነገረው ከሆነ አድሊ በኢማም አህመድ ስብእና ተጽዕኖ ፈጣሪ ነበሩ። ኢማም አህመድ በወጣትነታቸው በተረጋጋሚ የክርስቲያን ገዢዎች ጥቃት የተዳከመችው አዳልን በማረጋጋትና ወንጀልን በመዋጋት ከአሚሩ ገራድ አቡን ጎን ተሰለፉ። በገራድ አቡን ጦር ውስጥ ፈረሰኛ ሆነው ትግሉን ጀመሩ። በኢማም አህመድ አርቆ አሳቢነትና ቆራጥነት የተደመመው አቡን ገራድ እጅጉን አቀረባቸው። በኢማም አህመድ ማንነት ትልቅ አሻራ የኖረው አቡን ገራድ በሽፍቾች ከመገደሉ በተጨማሪ በአካባቢው ላይ የሙስሊሙን ባህል ያበላሹ በነበሩ ገዢዎች የተበሳጩት ኢማም ወደ ትውልድ መንደራቸው ሁበት በመጓዝ ጦር ያደራጁ ጀመር። ከመቶ በላይ ፈረሰኛ አሰባሰቡ። ኢማሙ የአስር ዓመት ታዳጊ ሳለ ለሙስሊሞች ነጻነት ሲታገሉ የተሰዉትን የኢማም ማህፉዝ ልጅ ባቲድል ወንበሯን አገቡ። ዘነኛ ሆኑ። ኢማምም የሚል የማዕረግ ስም ተሰጣቸው። ይህ በእንዲህ እንዳለ ፋኑኤል የሚባል ክርስቲያን የጦር መሪ ከደዋሩ አቅጣጫ ወደ ሁበት ዘመተ። ወታደሮቹ ሙስሊሙን አጠቁ፣ ገደሉ፣ ንብረትም ዘረፉ። ከሙስሊሙ የሚቋቋመን ማን አለ በሚል ስሜት እንደለመዱት ሙስሊም ሕፃናትንና ሴቶችን ማርከው ይዘው ሄዱ። በአቅራቢያው ለነበሩት ኢማም አህመድ ወሬው ደረሰ። የራሳቸውን የጦር ሰራዊት ይዘው የፋኖሊን ጠር ተከተሉ። አማሪሳ ወንዝ ጋር ተገናኙ። በመካከላቸው ከፍተኛ ውጊያን ተካሄደ። ኢማሙ ከጠላት ጦር መሃል ገብተው ተፋለሙ። ኢማም አህመድ የመጀመሪያውን የሆነውን ጂሃድ በድል አድራጊነት ተወጡ። ከጠላት ወገን 60 ፈረሰኞችና በርካታ እግረኞች ተማረኩ። በርካቶችም ተገደሉ፣ የጦር መሳሪያም ማረኩ። የተማረኩትን ሙስሊሞች አስለቅቀው በድል አድራጊነት ወደ ዚፋህ ከተማ ገቡ። የኢማሙ ገድልና ዝና ከአጥናፍ አጥናፍ ናኘ። ኢማም አህመድ ማህበረሰቡን በእስላማዊ ስነ ምግባር በጦር ስልጠና እያደራጁ ሳለ ደገልሃን ወይም መልአክ ኃይል የተሰኘው የአጼ ልብነ ድንግል አክስት ባል በኦክቶበር 18 1518 አዳልን አጠቃ።
ኢማም አህመድ ከሐረር በስተደቡብ ምዕራብ በሚገኘው አማሪሳ ወንዝ አቅራቢያ ጦራቸውን አደራጁ። ደገልሃልን ዲር በተሰኘው የዛሬዋ ድሬዳዋ አቅራቢያ ገጠሙት። ኢማሙ ድል አደረጉ። በርካታ ሰራዊትም ማረኩ፣ ቀሪውንም ደመሰሱ። ቀጥሎ ወደ ሶማሊያ ክልል በመሄድ መረጋጋትን አሰፈኑ። ተበታትኖ የነበረውን ህዝበ ሙስሊም በአንድ ሰበሰቡት፣ ስልጣናም ሰጧቸው። በስነ ምግባር አንጾ ለጂሃድ አዘጋጇቸው። የአንድ አመቱ ኢማም ሰራዊቱን ይዘው በ1519 በድል አድራጊነት ሐረር ገቡ። ሰራዊቱንም በክፍለ ጦር አዋቀሩ። የክርስቲያኑ ጦር ሙስሊሙን ለማጥቃት ሲመጣ መመከቱ እንደሚያስጠቃ የተረዱት ኢማም ከመከላከል ይልቅ የማጥቃት ስትራቴጂን በመከተል ትግሉ በሙስሊሙ ክልሎች ሳይሆን በአጼው ይዞታ ውስጥ መሆን እንዳለበት ወሰኑ። ደዋሮን በማጥቃትም ከክርስቲያኑ መንግሥት አገዛዝ ነፃ ወጥቷት ወደ ክርስቲያኑ አገር ጦር ዘምቶ እንዲፋለምም ትዕዛዝ አስተላለፉ። ኢማሙ በተለያዩ ጦርነቶች ድል ቢያስመዘግቡም ሽምብራኩሬ ግን የኢማሙን አይበገሬነት የአጼ ልብነ ድንግልን ክርስቲያኑ የጠር ወን ያላሸቀ ታላቅ ጦርነት ነበር። ይህን ታላቅ ጦርነት በተመለከተ በአዲስ አበባ ዩኒቨርሲቲ የታሪክ ምሁር የሆኑት ፕሮፌሰር ላጲሶ ጌታቸው ድሌቦ እንዲህ አብራሩታል። ወደ ናዝሬት መሄጃ ላይ ዱከም አካባቢ፣ ደብረ ዘይት አካባቢ የነበረ ስፍራ ስም ነው ሹምብራ ኩሬ ይባላል። እዛ ሹምብራ ኩሬ በመጋቢት ማርች 1529 አሁን የምነጋገረው ቁጥር ሁሉ እንደ አውሮፓ አቆጣጠር ነው። በዛ ጦርነት ላይ ሲደረግ ክርስቲያንና እስላም ኃይሎች ናቸው የተዋጉ። በክርስቲያኑ ጦር ሰራዊት የክርስቲያኑ ህዝብ በአጼ ገላድ አጼ ልብነ ድንግል ነው የተመራ። በዚህ መጽሐፍ ነው ይሄ ዝርዝር ተጽፎ በኢማም አህመድ መጽሐፍ አረፋቂ የተባለው ጻፊ እንዳስቀመጠው በዚህ ጦርነት የክርስቲያን ሰራዊት 216,000 ነበር። 200,000 እግረኛ፣ 16,000 ፈረሰኛ፣ በአንድ ላይ 216,000 የክርስቲያን ኃይል ከመላ አገሪቱ ተሰብስቦ የመጣ የኢማም አህመድን ጦር ሰራዊት ለመመከት ነው። ኢማም አህመድ ደግሞ ይዞ የተሰለፈ ጦር ሰራዊት 12,500 ነው። እነዚህም ከነዚህ 5,000 ሶማሌዎች ናቸው። ሌላ ሃርላ ነው። ይሄ ጦር ሜዳ ላይ ሲደረግ መቼም የሱም ወኔ ማንነትን ከሰው በላይ ነው፣ መብረቃዊ ነው ተብሎ የተነገረውን ለማወቅ ያንን ጦር ሜዳ ማጥናት ነው። የክርስቲያኑ ንጉሥ 216 ጦር ሰራዊቶችን በስምንት ረድፍ ግንባር መስመር አሰልፎ ሲይዝ፣ ግራኝ ደግሞ በአራት ማዕከል ነው በአራት ረድፍ አድርጎ ቦዲጋርዱን ማለት የሱም ክብር ዘበኞቹን መላሳይ ጦር ይዞ መሃሉን እየመራ በአራት ግንባር አድርጎ ጦር ሜዳ ይዋጋሉ። በጦርነቱ እስላም ኢትዮጵያውያንና ክርስቲያን ኢትዮጵያውያን ሲዋጉ በጋራ 228 ኢማም አህመድ ሰራዊት የነበረው 12,500 ነው። ሁለቱም በዘመናዊ መሳሪያ ነው የታጠቁት። በዛ ጦር ሜዳ ጠበንጃ አልነበረም፣ መድፍ አልነበረም፣ ጎራዴ እና ጋሻ እንደዚህ ያላ ነው በአመዛኙ ነገር የነበረው። በሱ 5 ሰዓት ከፈጀ ጦርነት ላይ 100% ደመሰሰውና አገር ላይ ንጉሱ ከዛ በኋላ ስደተኛ ያደረገው ያ ጦር ሜዳ ይመለከታል። እድሜ ልኩን ያደረገው ጦርነት ላይ አሸናፊ ነበር፣ ስትራቴጂስት ነው እና ማንኛውም ነገር ቁርአን እየጠቀሰ ነው የሚማር። ጸሎት፣ ዱዓ ማድረግ አመራሩ እንደዚህ አድርጎ ነው የሚናገረው እና ከዛ ጀግና ማለት በኢትዮጵያ ታሪክ ወደር የለውም። እሱ ሰው ጠላትም ወዳጅም የሚያውቀው ሰይጣናዊ ነው፣ ሰው አይደለም ማለት
ሰው ነው የተመረጠ በቁርአን ሃይማኖት ያፈለገው እስላም ማድረግ ነው ጥሩ እስላም ወንዴው አገሩን ያሸነፈው ሰው ሁሉን ይሄንን አህል ዘመቻ ያደረገ ኃይል አልነበረ የዛሬ እርስ በርሳችን እንኳን ምንጋጭ አራት አካባቢ መንግስታት ሆነናል የጋራ ታሪክ አለን እስልምና የጋራ ነው ክርስትና የጋራ ነው ሶማሌ ሪፐብሊክ ጅቡቲ ሪፐብሊክ ኤርትራ ሪፐብሊክ ኢትዮጵያ ሪፐብሊክ እነዚህን እኮ አንድ አድርጎ ነው የገዛ ምን ልክ አንድ አላደረጉም እነዚህ ዮሐንስ ማንንም የክርስቲያን መንግስትና መሪ አላደረገው ኢማም አህመድ ብቻ ነው ያደረገው ማርች 11 1521 የኢማም አህመድ ታላቅ ጀግንነት ያስመሰከረው የሽምብራ ኩሬድል በክርስቲያን ወገን የፈጠረው ጉልህ የሞራል መላሸቅ ሲኖር ለተራው ሙስሊም ስነ ልቦና መቃናት ታላቅ አስተዋጽኦ አድርጓል ሌላው አካል ሙስሊሙን በንቀት አይን መመልከቱን ቀንሷል ለጊዜውም ቢሆን ለዘመናት የክርስቲያኑ መንግስት ወደ ደቡብ በመዝመት ያሻውን ይፈጽም የነበረበትን ሂደት አስቀርቷል ጦርነቱን ከሙስሊሙ ወደ ክርስቲያኑ አገር ለማዞር ኢማሙ ለነበራቸው አላማ ሁኔታውን አመቻችቷል በአጠቃላይ ለጊዜውም ቢሆን እስከዚያው ቀጥ የነበረውን የታሪክ ሂደት ለውጧል ኢማም አህመድ ከሽምብራ ኩሬው ድል ወዲያ ለሁለት ዓመት ያህል ጦራቸውን ዳግም ካደራጁ አወቃቀሩን ከቀየሩ በኋላ የካቲት 16 1523 ወይም ፌብሩዋሪ 23 1531 የአጼ ልብነ ድንግልን ጦር በአንጾኪያ ገጥመው አሸነፉት በዚህ ዓመት ሸዋን ተቆጣጠሩ ኢማም አህመድ ድሉን ባጭር ሂደት ለማጠቃለል እንዲመች አጼ ልብነ ድንግልን ከነ ህይወቱ ለመያዝ ሙከራ ቢያደርጉም የኢማሙ አንድ ስሜታዊ ወታደር በሰራው መጠነኛ ስህተት አጼው ለጥቂት ከመያዝ አመለጠ የኢማሙ ቅድ ተሳክቶ አጼ ልብነ ድንግል ተይዞ ቢሆን ኖሮ ለሙስሊሞች ከፍተኛ ድል ሆኖ ይቆጠር ነበር ምክንያቱም ልብነ ድንግል ከ12000 በላይ ሙስሊሞችን የገደለ ግለሰብ ነበር ኢማሙ በሜ 1532 በደቡብ ጉራጌን ተቆጣጠረ በጁላይ 1532 ዘዋይ አከባቢን ሲቆጣጠሩ በኦገስት ደግሞ ባሌን ነጻ ወጡ አጼ ልብነ ድንግል ከኢማም አህመድ ለማምለጥ ከቦታ ቦታ መሸሽ ጀመረ ኢማሙ በ1533 አማራንና ላስታን ተቆጣጠረ ለዘመናት ሲጮቆኑ ለነበሩት ሙስሊሞች የኢማሙ መነሳት ብስራት ሆናቸው ከፊሎቹ ሙስሊሞች ሀብትና ንብረት አልባ ተደርገው ነበር በግዳጅ ክርስትና የተጫነባቸውም ነበሩ ይሄ ብቻ ሳይበቃቸው ሙስሊም ወገኖቻቸውን እንዲወጉ ተገደዱ ከነዚህ መካከል ኡራኢ ዑስማን አንዱ ነበር ኡራኢ ተማርኮ በግድ ክርስትና እንዲነሳ የተደረገ የጦር መሪ ነበር የኢማሙን ድል ሲሰማ እጅግ ተደስቶ ለኢማሙ ሚስጥራዊ ደብዳቤ ላከ። አብሮት የክርስቲያኑን ጦር ሊወጋ መዘጋጀቱን አበሰረው። ኢማሙ በይቅርታ ከተቀበሉት በስሩ የሚገኙትን የንጉሥ ወታደሮች ስር መሠረታቸው ሙስሊሞች ስለሆኑ አስልሞ እንደሚያመጣ ቃል ጻፈለት። ኢማሙም ምህረታቸውን ገልጸው ይፋት ላይ እንዲገናኙ ጋበዙት። ኡራኢ ሙስሊም ወገኖቼ ላይ እስካሁን በደል ስፈጽም ኖሬ ይህን ሁሉ ጦር ትቼ ብቻዬን መስለሜ ምን ፋይዳ አለው ብሎ በማሰብ ሌሎች የጦር መሪዎችን በሚስጥር አማከራቸው በአብዛኛው ሐሳቡን ደግፈው 20 ሺህ ጦር ይዘው ወደ ኢማም አህመድ ሄዱ ኢማሙ ሲያዩአቸው በጣም ተደሰቱ የጦር መሪዎቹና 20 ሺህ ሰራዊት እስልምናን ዳግም አወጁ አስቀድሞ ኢስላማዊ ሱልጣኔት የነበሩት ባሌና ደዋሮ ዳግም በሙስሊም ቁጥጥር ስር ሆኑ። ኢማሙ ወደ ጥንታይቷ ኢስላማዊ ሱልጣኔት ሀዲያ ዘመቱ። የሀዲያው መሪ ጦሩን አስከትሎ ወደ ኢማሙ ቀረቡ። ለኢማሙ እኔ ሙስሊም ነኝ አንተም ሙስሊም ነህ ማንኛውንም ትእዛዝ ብታዘኝ ለመታዘዝ ዝግጁ ነኝ አለው። ኢማሙም ተደስተው ለመሪው ድና ታላቅ የክብር ካባ ለበሱት። ለሌሎችም የሀዲያ ሙስሊም መሪዎች ካባ ለበሷቸው። የሀዲያ ሙስሊሞች ምን ያህል እንደተጨቆኑ የሚያውቁት ኢማሙ ጥያቄ ያቀረቡላቸው እንዲህ አሉ። እንዴት በየዓመቱ ከነገስታት ዘር የተመረጠች መልክ ያላት ሙስሊም ሴት ለክርስቲያኑ መንግስት ትተገብራላችሁ?
እንዴት ያለ እስልምና ነው የምትከተሉት? የሃዲያ መሪም እንዴ ሲል መለሰ። የክርስቲያኑ ንጉስ ጥንት ከኛ በፊት በነበሩት በአባቶቻችን ላይ ይህን ጫነባቸው። ከነርሱ በላይ ኃይል ነበረው። የጦር ልብስ እንዳንለብስ አልያም ሰይፍ እንዳንይዝ ፈረስ ከነኮርቻው እንዳንጋልብ ከለከለን። ፈረስ ሊጣውን ብቻ እንድንጋልብ ፈቀደልን። ሴት ልጆቻችንን እንድንገብር አስገደደን። ይገድለናል አልያም መስጊዳችንን ያቃጥላል ብለን ፈርተን ሴቶቻችንን እንገብር ነበር። ገንዘብና ሴቷን የሚወስድ ሰው ሲላክብን ተመረጠችውን ሴት አልጋ ላይ እናስቀምጣታለን፣ እናጥባታለን፣ እንገንዛታለን። እስልምናዋን ስለሚያስቀይሩባት እንደ ሞተች ቆጥረን ሶላተል ጀናዛ እንሰግድባታለን። ከዚያ በኋላ እንሰጣታለን። አያቶቻችን አባቶቻችን እንዲህ ያደርጉ ነበር። አሁን ግን ሃያሉ አላህ እናንተን ሙስሊሞችን ወደኛ አመጣ። በእኛ ይጫወትና ይገዛን የነበረውን የክርስቲያን ንጉስ አንተ አሸነፍከው፣ አባረርከው፣ ጦሩንም ደመሰስከው። ለአላህ ብለን ካንተ ጋር ሆነን እንዋጋለን። አንተ እንኳን ብትመለስ ንጉሱ ላይ ካደረክበት የተነሳ እንደ ጥንቱ ያደርገንም ኃይሉን አሟጣዋልና። ኢማሙ በሰሙ ታዘኑ። አትፍሩ ከኛ ጋር ተዋጉም አሏቸው። እነርሱም በውዴታ እንጂ ሲሉ መለሱላቸው። ኢማሙም ከአምስት ቀን ቆይታ በኋላ ሀዲያ ለቀው ሄዱ። ከሀዲያ ሙስሊሞች ንግግር የምንረዳው ምን ያህል የስነ ልቦናዊና አካላዊ ጥቃት ሰለባ እንደነበሩ ነው። ይህን ሁሉ የበታችነትና ውርደት የተሸከሙት የእስልምና ማዕከል የሆነው መስጂዳቸው እንዳይፈርስባቸው በመስጋት ነበር። ኢማም አህመድ እብሪተኛውን የአጼ ልብነ ድንግልን ጦር አከርካሪ ባይሰብሩ ኖሮ በሀዲያ ሙስሊሞች ላይ የዚህ አይነቱ ግፍ ምናልባት የሚቀጥል ነበር። ይህም ያሳየን የሀዲያዎችን እስላምነት ለማስጣል ምን ያህል ሰቅጣች ተግባር እንደተፈጸመ ነበር። ኢማሙ በአፕሪል 9 1533 ዋሲሊን ተቆጣጠሩ። ቀጥሎም ትግራይን ለማጥቃት ወሰኑ። ነገር ግን የትግራይ ክርስቲያኖች መድፍና ጠመንጃ ነበራቸው። ሁለት አረቦች ወደ ሙስሊሞች ይተኩሱላቸው ነበር። አረቦቹ የከፈሩ እስላምን የተዉ የነበሩ ሲሆን ስማቸው ሐሰን አልበስሪና አብድ አስፈር ቱርኪ ይባላሉ። ኢማሙ ምሽጋቸውን ሰብሮ ለመግባት ወሰኑ። ይህን ለማድረግ ግን እንደ እነርሱ መድፎች አልነበራቸውም። መድፎች እንዲገዛለት ወረጃር አቡን የተሰኘን ግለሰብ ወደ ዘይላ ወደ ብላኩ። በ1533 ኢማም አህመድ የአጋሜን ሹም ለማጥቃት በትግራይ ዘመቱ። በዚህ ጊዜ አህመድ ነጃሺ መቃብር ዘንድ ደረሱ። አረብ ፈቂህ ፍቱሕ አልሐበሻ በተሰኘው መጽሐፉ እንዲህ ጽፏል። ከአህመድ ነጃሺ ቀብር ዘንድ ደረሱ። የአላህ ረሕመትና ሰላም ይውረድበትና እርሱ በነቢዩ ጊዜ የኖረ ነው። ዛሬ ታዋቂውን አስሐማ አህመድ ነጃሺን እንዘይር፣ ነገ ደግሞ ወደ ትግሉ እንሄዳለን ሲሉ ሙስሊሞች ኢማሙን ጠየቁ። ኢማሙ ዛሬ በጣም አስፈላጊ በሆነ ዘመቻ ውስጥ ነን፣ ነገ እንዘይር ሲሉ መለሱላቸው። ኢማም አህመድ ከነፍሰ ጡር ባለቤታቸው ጋር በመሆን በውቅሮ የነጃሺን ቀብር ዘየሩ። የሙስሊሙ ጦርም የነጃሺን ቀብር ዘየረ። በዚያው ሳሉ የኢማሙ ሚስት ወንድ ልጅ ወለደች። የተወለደውን ልጅ በኢትዮጵያዊ ሙስሊም መሪ ስም በአህመድ ነጃሺ ሰየሙት። የኢማም አህመድን ድልና ዝና የሰማው የኦቶማኑ ኸሊፋ ታላቁ ሱልጣን ሱለይማን እጅግ ተደሰተ። ኢማሙን የሐበሻ ሱልጣንና ሐኪም ሲል ሰየመው። ሱልጣን አልሐኪም ፊ ቢላዲል ሐበሻ ሲል ጠራው። አጼ ልብነ ድንግል የኢማም አህመድን አማች ኢማም ማህፉዝን ጨምሮ በሺህ የሚቆጠሩ ሙስሊሞችን ገድሏል። አሁን ግን ትዕቢቱና ጥጋቡ ኮስምኖ ነፍሱን ለማትረፍ መሸሽ ብቻ እጣው ሆነ። የክርስቲያኑ ጦር ዳግም በጽናት እንዲዋጋ በየአብያተ ክርስቲያናቱ ቢሰበክም አልተሳካም። በ1535 አጼ ልብነ ድንግል ኢማሙን ለመውጋት ለፖርቹጋል የእርዳታ ጥሪ አቀረበ። ስለዚህም እነዚህን በሁለታችንም የግዛት ጠረፍ ያሉትን እስላሞችና ይሁዶች ለመውጋት ማናቸውንም እርዳታ ሰጣለሁ። ይልቁንም ሁለታችንም ክርስቲያን በመሆናችን ይህችን ሃይማኖታችንን ለመከላከል የሁለታችን ዝምድና አስፈላጊ ነው።
ወደፊት ከግብጽ ንጉስም ከሌላውም አምባሳደርም መልእክተኛም እንዳልቀበል መላለው ደግሞ ይበልጥ የማዝነው ከነዚህ ከአውሮፓ ክርስቲያን ነገስታት ጋር መራራቃችን ነው በግዛቴው ሰን አንድ የክርስቲያን ንጉስ ቢኖር ኖሮ በደስታ ከርሱ ጋር በተጎዳኘው በእግዚአብሔር እርዳታ እነዚህን እስላሞችን ለመውጋት ወደ ኋላ እንዳትል እኔም በበኩሌ ሰውም ወርቅም ስንቅም በብዙ ለመስጠትና ለመርዳት ተስፋውን አረጋግጣለሁ ይህም ሁሉ ሰውና ወርቅ በኔ ዘንድ እንደ ባህር አሸዋ እንደ ሰማይ ከዋክብት የበረከተ ነው ለጊዜው በጣም የሚያስፈልገኝ ሐር ከብዙ ረጅም የጥንት ጠመንጃ ታላላቅ መድፍ የሚሰሩ ሰራተኞች ናቸው ወንድም ወንድሙን ሊረዳው እንደሚችል አንተም በማናቸውም ነገር እርዳኝ የእግዚአብሔር ሰላም ሁሉ ጊዜ ካንተ ጋር ይሁን በቅዱስና በፍቅር ክንድ ስሜ እሳለመሃለሁ አጼ ልብነ ድንግል ሙስሊሞችን ለመውጋት ይህን ደብዳቤ ቢጽፍም እርዳታው በሕይወት ሳለ ሊደርስ አልቻለም ኢማም አህመድን በማምለጥ ከቦታ ቦታ ሲሸሽ ቆየ በመጨረሻም ሸሽቶ በተደበቀበት በትግራይ በደብረ ዳሞ ገዳም በሴፕቴምበር 2 1540 ሞተ በዚያውም ተቀበረ ልብነ ድንግል እንደሞተ ልጁ አጼ ገላውዲዮስ ተተካ እርሱም ተጨማሪ ሰራዊት ይመለመል ጀመር ይሄ በእንዲህ እንዳለ በ1535 ለተላከው የእርዳታ ጥሪ የክርስቲያኑን ጦር ለማገዝ ፌብሩዋሪ 10 ቀን 15 1541 የፖርቹጋል ጦር ከምጽዋ ወደብ ደረሰ ጦሩ 400 ነፍጥ የታጠቁና ሌሎች እግረኞችን ያቀፈ ነበር ጦሩ የተመራው በታዋቂው ፖርቹጋላዊ አሳሽ ቫስኮ ደጋማ ልጅ በክርስቶፈር ደጋማ ነበር በሰሜን ኢትዮጵያ የባህረ ነጋሽ መሪ የነበረው ይስሐቅ በአጼ ልብነ ድንግል ሚስት በሰብለ ወንጌል ስም ሊያግዙ የመጡትን ፖርቹጋሎች እርዳታ ጠየቀ ፖርቹጋሎቹ በ1542 ከትግራይ ከተማ ከተመለመለ ጦር ጋር በመሆን በአምባላጌና አሸንጌ ሐይቅ መካከል በሚገኘው አናጻ በሚባል ስፍራ ከኢማሙ ጋር ጦርነት ገጠሙ ይህ ለመጀመሪያው መሆኑ ነበር በፖርቹጋሎቹ የዘመናዊ መሳሪያ ኃይል የበላይነት ኢማሙ ተሸነፉ ቆስለውም ዞበል ወደ ተሰኘው ተራራ ጦሩን ይዘው አመለጡ ለክርስቶፈር ደጋማ ደብዳቤ ጻፉ በደብዳቤው ፖርቹጋላውያኑ አገራችንን ጥለው እንዲወጡ አሳሰቡ ይህ የማይሆን ከሆነ አደጋ እንደሚያደርሱባቸው በማስፈራራት ዛቱባቸው ክርስቶፈር ደጋማ በማፌዝ መለሰ የፖርቹጋሎቹን ዘመናዊ ጠመንጃ መቋቋም ያልቻሉት ኢማሙ መሳሪያ ማፈላለግ እንዳለባቸው ወሰኑ ስጦታዎችን በማስያዝ የመን ዘቢት ከሚገኘው የቱርኩ ፓሻ እርዳታ ጠየቁ ከስጦታዎቹ መሃል የተማረኩ የክርስቲያን ጦር አባላት ይገኛሉ ከነዚህ መካከል የአጼ ገላውዲዮስ ወንድም ሚናስ ልብነ ድንግል ይገኝበታል ኢማሙ ሚናስ ልብነ ድንግልን በ1538 ነበር የማረከው ሚናስ ተማርኮ በነበረበት ጊዜ የኢማሙ ባለቤት ባቲድል ወንበሯ ኢስላምን ቢቀበል ከራሷ ሴት ልጅ ጋር ልታጋባውና በጋብቻ በመተሳሰር ሰላም ለማስፈን አቅዳ ነበር ሆኖም ሚናስ ኢስላምን ሊቀበል ባለመፈለጉ ጋብቻው ተሰረዘ የመን የነበረው የኦቶማን ኢምፓየር ተጠሪ የኢማሙ ደብዳቤ ደረሰው ክርስቲያኖችን ለመርዳት ፖርቹጋላውያን ወደ ኢትዮጵያ መምጣታቸውንም ሰማ ከፖርቹጋል ጋር ትንቅንቅ ውስጥ ስለነበሩ የኢማሙን ጥያቄ ለመመለስ ወሰኑ በዚያን ጊዜ ቱርክ ኦቶማን የሙስሊም ኺላፋ መሪ ሀያል ስትሆን ፖርቹጋል ደግሞ የክርስቲያኖች ሀያል ነበረች ኢማም አህመድን ለመርዳት የኦቶማን ጦር ወደ ኢትዮጵያ ተንቀሳቀሰ ቁጥራቸው ከሁለት መቶ እስከ አራት መቶ ገደማ ነበሩ አንዳንዶች ቁጥራቸውን አልቀው 900 ሌሎቹ 2000 ያደርሱታል ኢማሙ ጦሩን በአፋር ካደራጁ በኋላ ወደ ትግራይ ዘመቱ በኦገስት 1542 ከአሸንጌ ሐይቅ በስተደቡብ ወፍላ በተሰኘው ስፍራ የፖርቹጋሎቹን ኃይል ገጠሙ ኢማሙ ፖርቹጋሎቹንና ሌሎች ክርስቲያኖችን የመላየት ስትራቴጂ ነበር የተከተሉት መሃል በመግባት የጦር መሪውን ክርስቶፈር ደጋማን ከጥቂት ሰራዊት ጋር ለያዩአቸው
ለሁለትም ከፈሏቸው። የጦሩን መሪ ክርስቶፈር ደጋማንና ሌሎች ፖርቹጋላውያንን ማረኩ። ኢማሙ ለላከው ደብዳቤ በማፌስ ምላሽ ሰጥቶ ነበር። አሁን ደግሞ ክርስቶፈር ደጋማ በኢማሙ እጅ ወደቀ። ኢስላምን እንዲቀበል ጥሪ ያደረጉለት። አሁንም በንቀት ኢማሙ ላይ ምራቁን ተፋ። ለኢስላም ያለውን ንቀት አሳየ። በኢትዮጵያ ኢስላምን ለማጥቃት ከአውሮፓ የመጣው ክርስቶፈር ደጋማ ለኢስላም ያለውን ንቀት ሲያዩ ኢማሙ ተናደዱ። አንገቱን በሰይፍ ቀልተው ገደሉት። የተቀሩት የፖርቹጋል ጦር አባላት ተበታተኑ፣ ሸሹ። ከዚህ በኋላ ኢማም አህመድ ጦርነቱን እንዳበቃ ገመቱ። ሊረዷቸው የመጡትን አብዛኞቹን የቱርክ ጦር ሰራዊት አባላት አሰናበቱ። በዚህ ውሳኔው ኢማም አህመድ ትልቅ ስህተት ነበር የፈጸሙት። በኦክቶበር 1542 ፖርቹጋላውያኑ ከአጼ ገላውዲዮስ ጋር ተገናኙ። ገላውዲዮስ ከመለመላቸው ወታደሮቹ ጋር የኃይል ሚዛኑ ወደ እርሱ ያደላ ነበር። ኢማም አህመድ ሊረዷቸው የመጡትን የቱርክና የአረብ ወታደሮች ወደ አገራቸው መልሷል። ወታደሮቹ ለ15 ዓመታት በዘለቀው ጦርነት ተዳክመዋል። በ1543 ሁለቱ ሰራዊቶች ተጋጠሙ። ከባድ ጦርነት ተካሄደ። ኢማም አህመድ በጀግንነት ሲዋጉ የፖርቹጋሎቹ ወታደሮች ለይተው አወቋቸው። ከጣና ሐይቅ በስተምስራቅ ዘንተራ ወይና ደጋ በተባለ ስፍራ አነጣጥረው በእሩምታ ተኮሱባቸው። ጴጥሮስ የሊዮኑ ፒየር ዴ ሊዮን የተሰኘ ፖርቹጋላዊ አነጣጥሮ ተኮሰባቸው። ከጥይቶቹ አንዷ በደረታቸው ገባች፣ ከፈረሳቸው ላይም ወደቁ። ኢማም አህመድን ለመጨረሽና አንገቱን ለመቁረጥ 5 የክርስቲያን ወታደሮች ተጠጉ። አብሯቸው የነበሩ ቱርካዊ ኢማሙን ላለማስነካት ብቻውን በብርቱ ተጋደለ። እሱም በፖርቹጋል ሰራዊት በሰይፍ ተገደለ። ታላቁ ወጣት ሙጃሂድ ኢማም አህመድ በ37 ዓመታቸው በፌብሩዋሪ 21 1543 ተሰዉ። ولا تقولوا لمن يقاتل في سبيل الله اموات ولا تقولوا لمن يقاتل في سبيل الله اموات بل احياء بل احياء ولكن لا تشعرون. የአጼ ገላውዲዮስ አንድ ወታደር የኢማሙን አንገት ቆረጠ። ተኩሶ የገደለው ፖርቹጋላዊ ደግሞ የኢማሙን ጆሮ ቆረጠ። ልጁ ሙሐመድም ተማረከ። መሪያቸው ኢማም አህመድ በዘንተራ ዳገት ደንቀዝ የተገደለባቸው ሙስሊሞች ተሸበሩ፣ መሸሽም ጀመሩ። የክርስቲያኑ ጦርና ፖርቹጋላውያን ከደስታ ብዛት ተሳሳሙ። በክርስቲያኑ መንደር ፌሽታ ሆነ። የኢማሙ መገደል ለአጼ ገላውዲዮስ ትልቅ ድል ሆኖ ተቆጠረ። የኢማም አህመድ አስክሬን እዚያው የተሰዋበት ዘንተራ ተቀበረ። ከጎንደር ወደ ባህር ዳር በሚወስደው መንገድ በስተቀኝ 20 ኪሎ ሜትር ወደ ውስጥ ገባ ብሎ ከማክሰኞ ገበያ በቅርብ በሚገኘው የኢማም መካነ መቃብር በአሁኑ ጊዜ የኢትዮጵያ ቱሪዝም ኮሚሽን እውቅና ሰጥቶ በቂ ጥበቃ ባያደርግለትም ሙስሊሞች ይዘይሩታል። አካባቢው ጥብቅ ክርስቲያናዊ አጥባቂነት የሚታይበት ቢሆንም ሙስሊሞቹ በግል ተነሳሽነት መካነ መቃብሩን አጥረው ከብቶች እንዳይደርሱበት ለመከላከል ይሞክራሉ። ወደ ታሪኩ እንመለስና ኢማም አህመድ በፖርቹጋሎቹ ሲሰዉ በአቅራቢያው የነበረችው ባለቤታቸው ባቲድል ወንበሯ የባሏን መሞት ስትሰማ በእርሷ ስር የነበረውን 300 ፈረሰኛ ሰራዊት መርታ በአትበራ ወንዝ አድርጋ ወደ ሐረር አፈገፈገች። ባቲድል ወንበሯ ሐረር ደረሰች። የኢማሙን ደም የምትበቀልበትን መንገድ አውጠነጠነች። ባቲ ዝነኛ ሴት ሙጃሂድ ነበረች። በርካታ ጂሃዶችን ከባሏ ጋር ተሳትፋለች። በርካቶች ይከጅሏታል፣ ሊያገቧትም ይፈልጉ ነበር። በሐረር ራሷን ለጋብቻ አዘጋጀች። ነገር ግን
يتلوش وين مهر تياكيوا كباد النه يمايك أمس هنا يتيكاچو مهر የኢማም አህመድን ገዳይ የክርስቲያኖችን መሪ የአጼ ገላውዲዮስን አንገት ቆርጦ ማምጣት ነበር የሚያገባኝህን መህር ጥሎሽ ማማላት አለበት አለች የኢማም አህመድ የህት ልጅ ኑር ኢብኑ ሙጃሂድ ይህን መህር እንደሚያሟላ ቃል ገባ ነገር ግን ባቲ የኑርን የጂሃድ ቆራጥነት ሳታይ ለታገባው ፈቃደኛ አልነበረችም የምር ያጼ ገላውዲዮስን አንገት ቆርጦ መህሯን መክፈል መቻሉን ማረጋገጥ ፈለገች ሆኔታውን ካጤነች በኋላ ፈቃደኛ ሆና አገባት ክርስትናን ለማስፋፋት አጼ ገላውዲዮስም ወደ ጋሞ ጉመር ሀዲያና ወገም ህዝቦች ዘመተ ከፍተኛ ህዝባዊ እንቅስቃሴ ሲያደርጉ ከነበሩት ኦሮሞዎች ጋር ጦርነት አድርጓል በሌላ በኩል ኑር ኢብኑ ሙጃሂድ ኃይሉን በማጠናከር በ1550 ለዘመቻ ተንቀሳቀሰ ነገር ግን በሌላ አቅጣጫ የመጣ ያጼ ገላውዲዮስ ጦር ሐረርን አጥቅቶ መለስተኛ ጉዳት አደረሰ ከዚህ ጊዜ ጀምሮ ሙስሊሞችን ለኢትዮጵያ ስጋት አድርጎ መሳል ተጀመረ ኢስላምንና ሙስሊሞችን ለአገሪቱ አደጋ እንደሆኑ መሆኑ አድርጎ የማቅረብ ተግባር ቀጠለ የኢማም አህመድን ማንነት ያነሱ ሙስሊሞች ለኢትዮጵያ አደጋ ናቸው የሚለው አስተሳሰብ በየአቅጣጫው ሲሰራጭ ቤተክህነትም በዚሁ ተግባር ተሰማራች በ1550 በደብረ ሊባኖሱ አቦት እጨጌም ባቆም አማካኝነት መጽሐፈ ቄዳር ተዘጋጀ ይህ መጽሐፍ የሙስሊሙን ጥላቻ በህዝቡ ልብ ውስጥ ለማስረጽ ያለመ ነበር በሌላ በኩል አሚር ኑር የሙስሊሞች ማዕከልና የሱልጣኑ መቀመጫ ቤተ መንግስት የነበረችውን የሐረር ከተማን ከክርስቲያኑ ጦር ጥቃት ለመከላከል የጀጎል ግንብን ማስገንባት ጀመረ። ባቲድል ወንበሯ ያጼውን አንገት አስቆርጣ የሙስሊሙን ሞራል ለማነሳሳት ጓጓች። የኑርን ሁኔታ አጤነች። እንቅስቃሴውን ስታይ እምነት ጣለችበት። የጋብቻውን መህር መክፈል እንደሚችል አመነች። አማራሩን ሙሉ ለሙሉ ለርሱ አሳልፋም ሰጠችው ባቲድል ወንበሯ ያገባው ኑር ኢብኑ ሙጃሂድ በ1552 ወይንም 959 እንደ ሂጅሪ አቆጣጠር በሐረር በሁሉም ምውቅናና ተቀባይነት አግኝቶ አሚር ሆነ መሪነቱን ተቆጣጠረ መውላና አሚራል ሙእሚኒን ኑር ኢብኑ ሙጃሂድ የሚል የማዕረግ ስም ተሰጠው እንዲሁም ሳሂቡ ፈትሁ ثاني የሁለተኛው ድል ባለቤት በሚል ቅጽል ስም ይታወቃል ኑር ኢብኑ ሙጃሂድ ዳግም ኃይሉን አጠናክሮ በ1559 ወደ ፋጣ ጋር ዘመተ ጎጃም የነበረው አጼ ገላውዲዮስ አመልማል በተባለው ያጎቱ ልጅ የተመረጠ ጦር ላከ ሐረርንም ለማስወረር ሞከረ ይህን ሲያደርግ የኑር ጦር ወደ ሐረር እንደሚመለስ ጠብቆ ነበር ኑር ግን ጦርነቱን ከሐረር ውስጥ ላለመቀጠል ሳይመለስ ቀረ ይህን ያወቀው አጼ ገላውዲዮስ ኑር ኢብኑ ሙጃሂድን ለማጥቃት ጦር ይዞ ተንቀሳቀሰ ኑር ወደ ሐረር ለመመለስ ያልፈለገበት ምክንያት አንድም ጦርነቱ ከሐረር ውጭ እንዲሆን ላለማስገደድ ወደ ሐረር ቢዘልቅም በከተማዋ ጀጎል ግንብ በመገንባቱና በሱልጣን በረከት የተመረጠ ጦር በዚያ ስለነበር ነው አጼ ገላውዲዮስ ከኑር ኢብኑ ሙጃሂድ ጋር ሊዋጋ ሲነሳ በመልኳ ማማር የተነሳ ከቄስ ባሏ የነጠቃት ቁባቱ ወይንም ተጨማሪ ሚስቱ ወደ ጦርነቱ እንዳይሄድ ተለምነው ነበር ሆኖም ትቷት ሄደ ኑር ኢብኑ ሙጃሂድና ገላውዲዮስ ፊት ለፊት ተገናኙ ውጊያው ተጀመረ ኑርም ተሳክቶለት አጼ ገላውዲዮስን ገደለ በሶስተኛው ቀን አንጾኪያ ይፋት ውስጥ ጽኑ ጦርነት ላይ ሳለ በጥይት ቆሰለ በማርች 23 1559 በስቅለት በዓለለት 20 የኑር ኢብኑ ሙጃሂድ ፈርሰኛ ሰራዊቶች ከበቡት በጦር ወግተውት አንድ ሙስሊም አንገቱን ቆርጦ ገደለው አንገቱንም ለአሚሩ ለኑር ኢብኑ ሙጃሂድ ሰጠ ኑር የመህሩን ዋጋ ያጼውን አንገት አገኘ የገላውዲዮስን አንገት ባህያ ጭኖ ወደ ሐረር በድል አድራጊነት ተመለሰ ያጼ ገላውዲዮስ አንገት በሐረር ጀጎል ግንብ ላይ ተሰቀለ
በኢማም አህመድ መስዋዕት በሙስሊሙ ላይ ያደረሰው የስነ ልቦና ጠባሳ ተሻረ። የገላውዲዮስ ቀሪው አካል ከደሴ በስተምዕራብ በሚገኘው ተድባ በማርያም ቤተክርስቲያን ተቀበረ። ተቆርጦ ወደ ሐረር የተወሰደው አንገቱም ከሶስት ዓመታት በኋላ በነጋሪዎች አማካኝነት ተመልሶ በአንጾኪያ ተቀብሯል። እንግዲህ የኢማሙ አህመድ የህይወት ጉዞ እንደሚያሳየን ከሆነ በሀገራችን ኢትዮጵያ በተለያየ ወቅት ተነስተው የበላይነትን በማሳረፍ ፍላጎታቸውን ለማሳካት ጎራ ለይተው ከተዋጉ የአከባቢ ገዢዎች የተለያል ነበርም። ኢማሙ ከልጅነት ጀምረው በክርስቲያኑ መንግስት ያለፉበትን ሃይማኖታዊ ጭቆና ለመገርሰስ መብት አስከባሪ እንጂ የቤተ ክህነት ታሪክ እንደሚተርከው ከሌላ ሀገር የመጡ ወራሪ አልነበሩም። የኢማሙ አህመድን የመብት ማስከበር ትግል ወረራ አድርገው የሚያቀርቡ ወገኖች ኢማሙን ከውጭ የመጡ ወራሪ ብለው መሰየማቸው የኢማሙ ትውልድ ቦታ የሆነችው የሐረር ክልል በኢትዮጵያ የተያዘች ቅኝ ግዛት ናት ብሎ እንደመመስከር መሆኑን ሊረዱት ይገባል። የትናንትናው ኢትዮጵያዊ ታሪካችን በአግባቡ መገለጹ የማንንም ጥቅም አይነካም። በመካከለኛው ምስራቅ አረቦች ወደ ኢትዮጵያ በመግባት የሶስት ክፍለ ዘመን ብቻ ልዩነት ያላቸው ከክርስትናና እስልምና ሃይማኖቶች በፊት እኛ ዜጎቿ በዚህች ምድር ኖረንባታል። የኢትዮጵያዊነታችን እሴት ሁላችንም እኩል ያደርገናል። ማናችንም ከሌላችን የቀደመ ወይም የዘገየ መብት የለንም። ያለፈው ታሪክ መማሪያ እንጂ መናቆሪያ መሆን አይገባውም።